እሺ፣ በዚህኛው ቪዲዮ ዶክተሮች በምን አይነት መንገድ ሂስትሪ እንደምትወስዱ የምናይ ይሆናል። ሂስትሪ ለመውሰድ ከመጀመሪያ ጀምሮ በምን አይነት ፕሮሰሶች ውስጥ እንደምታልፉ እና መጨረሻ ላይ ደግሞ ሂስትሪው እንዴት አድርጋችሁ እንደምትወስዱ የማሳያችሁ ይሆናል ማለት ነው። እሺ፣ ወደ ሲስተሙ እንደገባችሁ ይህን አይነት ቦርድ ታገኛላችሁ። ዳሽቦርዱ ይህን ይመስላል። የሲስተም ዩዘር ኢንተርፌስ ማለት ነው። እዛ ላይ የፔሽንታችሁን ኤምአርኤን ታስገባላችሁ። እሺ፣ አስገብታችሁ ሰርች ስትሉት እንደምታዩት የፔሽንቱን ስም ያመጣላችኋል። ዘን ኦፕን ቻርት ትሉታላችሁ። በዚህ ሰዓት ያው የፔሽንቱን ሙሉ መረጃ ይከፍትላችኋል ማለት ነው። እዚህ የመጀመሪያው ገጽ ላይ ሙሉ የፔሸንቱ መሰረታዊ ዲቴል ነው ያሉት። እናንተ ሂስትሪ ለመያዝ እንዲያግዛችሁ ወደ ሂስትሪ ታብ ትሄዳላችሁ፣ ከላይ እዚህ ጋር ማለት ነው። አንዴ ወደ ሂስትሪ ታብ ከገባችሁ በኋላ በመጀመሪያ ፓስት ሜዲካል ሂስትሪውን የምታስገቡበት አማራጭ ታገኛላችሁ። እዛ ላይ እንግዲህ ለማስገባት ስትፈልጉ ከላይ ያለችዋን ይችን በመጫን ካሉት የሜዲካል ሂስትሪ ዝርዝሮች ውስጥ አንዱን ትመርጣላችሁ ማለት ነው። ለምሳሌ ኤች አይ ቪ ፖዘቲቭ ከሆነ ይችን ትጫኗታላችሁ። እንደምታዩት ኤች አይ ቪ ፖዘቲቭ የሚለውን እሱ ራሱ ይጽፍላችኋል ማለት ነው። ቀላል ነው። ሌሎች ህመሞች ካሉበት ከዚህ በፊት የታከማቸው ሲዥር ሊሆን ይችላል። ለምሳሌ እንደዛው በመጫን መጨመር ትችላላችሁ። ያው ሲቀጥል ሰርጂካል ሂስትሪ አለው ወይ የሚለውን ነው። ከፔሸንቱ ከምታገኙት መረጃዎች ውስጥ አንዱ ያው ሰርጂካል ሂስትሪ ከሆነ ማለት ሰርጂካል ሂስትሪ ከዚህ በፊት ካለው ለማስገባት ተመሳሳይ ነው። ይችን ትጫናታላችሁ ከላይ ያለችዋን። ሊኖሩ የሚችሉ ማንኛውም አይነት የሰርጀሪ አማራጮች እዚህ ላይ ስለሚኖሩላችሁ ፔሸንቱ የሚነግራችሁን መምረጥ ነው። ለመፈለግ እንዳትቸገሩ ከላይ እንደምታዩት በአልፋቤት አንደኛ በአልፋቤት ኦርደር ነው የተቀመጡት። ሁለተኛ ፊደሎቹን በመጫን ፊልተር ማድረግ ትችላላችሁ። ሶስተኛው ምርጫ ደግሞ ቀጥታ ስሙን በመጻፍ ሰርች ማድረግ ትችላላችሁ። ከዛ ያለበትን የሰርጀሪ ከዚህ በፊት ያካሄደው ሰርጀሪ ካለ ትመርጡታላችሁ። እንደምታዩት ያካትተዋል ማለት ነው። ቀጣዩ አለርጂዎች፣ አለርጂ አለብኝ ካለ ፔሸንቱ አለርጂዎቹን የምታስገቡት እዚህ ጋር ይሆናል። ይችን በመጫን ያው አንዳንዴ እንደዚህ ረዘም ያለ አማራጮች ሲመጡ ያው እንዳቀድም እንዳሳያችሁ ፊልተር ለማድረግ ትሞክራላችሁ ማለት ነው። እሺ፣ በዚህ መንገድ አለርጂዎቹን ትዘረዝሯቸዋላችሁ። በመቀጠል ከዘጋችሁት በኋላ አማራጮቹን አሁን ያሉበትን ስታተስ ማስገባት ትችላላችሁ። አክቲቭ ከሆነ አክቲቭ፣ ካልሆነ ኢንአክቲቭ የሚለውን ትመርጣላችሁ ማለት ነው። ስለ ሪያክሽኑም ገለጻ መጻፍ ትችላላችሁ። በመቀጠል ሄልዝ ሜንቴናንስ የሚለው ምርጫ አለላችሁ። እሱ ላይ እንግዲህ አለ ብላችሁ በምታስቡት ይህንን አድ በማድረግ ዲቴሉን ማስገባት ትችላላችሁ። ወቅቱን ከቀኑ አንስታችሁ ዓመተ ምሕረቱን እንደዚህ እንደዚህ በማስገባት ያው አድ ማድረግ ትችላላችሁ ማለት ነው። ቀጣዩ ደግሞ መቼ እንደሆነ እዚህ ጋር ታስገቡበታላችሁ። በዚህ መንገድ ሄልዝ ሜንቴናንሱን ወይም ጤናውን ለመጠበቅ ያዘዛችሁትን እዚህ ጋር መክተት ትችሉበታላችሁ ማለት ነው። ከዚህ ቀን እስከዚህ ቀን እንደዚህ እንደዚህ አድርግ ብሏችሁ ገለጻም ካለ ገለጻውን ኖቱ ላይ ማስገባት ትችላላችሁ። ያው ሊኖሩ የሚችሉት የሄልዝ ሜንቴናንስ አማራጮች እዚህ ጋር ተጠቅሰው ተዘርዝረዋል። ስለዚህ እነሱን መጻፍ አይጠበቅባችሁም። ሌላው ኤች አይ ቪ ቴስት ሪስክ አሰስመንት ቱል ነው። ይችን ፎርሟን በመጫን ሞልታችሁ ማስገባት ትችላላችሁ ማለት ነው። እዚህ ጋር ማሳያችሁ ሁሉንም ነው በቻልኩት መጠን።
ነገር ግን እናንተ አስፈላጊ ነው ብላችሁ ያመናችሁትን ብቻ ነው የምታስገቡት። በመቀጠል የቤተሰብ ሂስትሪ ነው፣ ፋሚሊ ሂስትሪው። ሊኖሩ የሚችሉት ሁሉም ፋሚሊ ሂስትሪዎች እዚህ ላይ ተዘርዝረው ነው የምታገኟቸው። ከዛ ውስጥ እናንተ አድ ታደርጋላችሁ ማለት ነው። ፖዘቲቭ የሆነውን እንደምታዩት በመጫን አሁን ኦልሬዲ ኔጌቲቭ ነው የሚለው ሁሉንም ስትጫኑት ፖዘቲቭ ወደሚል ይቀየራል። አስማ ካለ ለምሳሌ ፖዘቲቭ ወደሚል ይቀየራል ማለት ነው። በመቀጠል ሶሻል ሂስትሪ ነው። አልኮል ተጠቃሚ ከሆነ የመሳሰሉት እንደዚህ ሶሻል ሂስትሪዎች ካሉ ፖዘቲቭ ታደርጓቸዋላችሁ ማለት ነው። በዚህ መንገድ ማንኛውንም አይነት የታካሚ ሂስትሪ በቀላሉ በአጭር ጊዜ አስገብታችሁ መጨረስ ትችላላችሁ ማለት ነው። ስለ ቆይታችሁ አመሰግናለሁ። ቀላል እንደሚሆንላችሁ ባለሙሉ ተስፋ ነኝ። ትወዱታላችሁ። አመሰግናለሁ።